ሰይጣን የታደለው ሰይጣን የታደለው ሱሪ ያልቀበት እህል አይቸግረው አይበርደው አይሞቀው ሰይጣን የታደለው ቀድሞ ቁርጡን ያወቀው እጽርቅ ኮንን ሲል የማይጨነቀው ሰይጣን የታደለው ልጁ ያለክስበት ሚስቱ ልፍታትለው ሰይጣን የታደለው ሱስ የማይደቁሰው ጎጆ የማይቀልሰው አፈቀርኩ ብሎ አንገት የማይደፋው ወሲብ ቅንዘርና ቂም የማይዳፋው የማይርስ የማይጎርስ የማይጎለጉለው ሰይጣን የታደለው የስልጣኔ አባት መፈንቅለ መንግስት ቀድሞ ያካሄደው ከሰው ልጆች በላይ ፈጣሪን የሚያውቀው የፈጣሪን ሚስጥር አክስሎ የሞቀው ባለውለታችን ሊቁ መልአክ ሰይጣን ከበለስ ጀምሮ የተፈጥሮን ሚስጥር ያምላክን ቋጠሮ ፈትኖ ፈታትኖ ቀድሞ ተፈታትኖ ሰውን ሰው ያረገው ግልጹ ደጉ መልአክ ሰይጣን የታደለው ጥርቅምቅሞሽ እምነት ተደፋ ተወጋ ወደ ጥልቁ ወረድ ሲለው የማይፈራው እኔ ጋር ተባሮ እሷ ጋር የሚሰፍረው ሙስሊም ክርስቲያኑ ጴንጤ ኦርቶዶክሱ ካቶሊክ ዊትነሱ ምመን መናፍቁ ባለዛር ጠንቋዩ ድፍንቅሉ ሊቁ አውጣሁ ሲለው ምንም የማይመስለው ሳጥናኤል ታጋሹ ሰይጣን የታደለው ሳጥናኤል ሉሲፈር ጸሎት አያደቀው ውዳሴ አያደምቀው ጨለማ አይዘፍቀው ገነት አትናፍቀው ሳጥናኤል ሉሲፈር ፍቅር የራበውም ከልቤ ጠሊቅ ስር ምን አለ ወደው ጠላቴ ከሆነ ሰይጣን ወዳጄ ነው እስኪ በዚች እንኳን ታላቋን ለብለጠው ልጁ ሲያስተምረን ጠላታችሁን ውደዱ ብሎ ነው ምንዋ ይሽ ቃል ለሱም አትሰራ መቃቂያን በቂም ልክ ቂሙን ቢደብቀው ምን ነው የሱን ሥራ የማይታረቀው ለሰው ልጅ ተሰቅሎ እጥፍ ለበደለው ምን ነው ወዳጁን ይቅር በቃ ቢለው